ሰላም ውድ ተመልካቾቻችን እንደምን ቆያችሁን? ሳምንታችንን ጠብቀን በብስራት ከዚራ ፕሮግራማችን ላይ ሰዎች ምን ይላሉ ብዬ መጠይቅበት ሰዓት ላይ ይገኛለሁ። ይህ ሰዎች ምን ይላሉ ነው። ዛሬ እንግዲህ እንደሁል ጊዜው አንድ ቆንጆ ሙዚቃ መርጬ በመንገድ የማገኛቸው አንዳንድ ሰዎችን እያወራሁ ሰዎች ምን ይላሉ ብዬ ማስቃኛቸው ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። በእናንተ ሐሳብ ሰዎች ምን ይላሉ ስንል እንጠይቃለን። ሸጌ የሰርግሽ ዕለት ጥሪው ደርሶኛል አመስግኛለሁ። ምንም ባዝም ቢሰማኝ ምን አቅም አለኝ ምን ፈጥራለሁ። ሲደለቅ ሲዘፈን አልቅሼ ከደጅ እሸኝሻለሁ። ተከለከላሉ ሙዚቃን ተቀጥያ በማድረግ ለሰርግሽ ተጠራው ጸጋ ይሸት። በሰባዎቹ መጨረሻና በሰማኒያዎቹ መጀመሪያ ካገኘናቸው ከዋክብት መካከል አንዱ ነው። የድምጸቱ ቀለም፣ የግጥሞቹ መራቀቅ፣ የዜማዎቹ ፍሰት በልዩነት እንድናነሳው ያስገድደናል። ትውልዱ ከአባቱ አቶ እሸቱ በቀለና ከእናቱ ወይዘሮ አትገኝ ሾተል በአዲስ አበባ ከተማ በተለምዶ ጥይት ቤት አካባቢ ሲሆን ይሄን የመሰለ አስደናቂ ድምጻዊ ግን ሙዚቀኛ መሆን የልጅነት ህልሙ ያልነበረ መሆኑን ስናቅ ግርምት ሳይጭርብን አይቀርም። እንደውም በይበልጥ ለኳስ ከፍተኛ ፍቅር እንደነበረውና ከዛም አልፎ ለብሔራዊ ቡድን ይጠበቅ እንደነበረም ይናገራል። በ1969 ዓ.ም የከፍተኛ 16 የኪነ ጥበብ ቡድን አባል ሆኖም አይኖሩም የማያነቡ አይኖች የተሰኘ ሙዚቃ ለህዝብ አድርሷል። በማስቀጠልም በ1976 ዓ.ም የህንፃ ኮንስትራክሽን ባንድ አባልና የመስሪያ ቤቱ ጸሐፊም ሆኖ ተቀጥሯል። ከዛም ለአሞራው ባንድ መመስረት ምክንያት ከመሆኑም በላይ አሁን ድረስ በ1979 ዓ.ም የተመሰረተው የአክሱማይዝ ባንድ ባለቤትም ነው። ጸጋዬ አራት ወጥ አልበሞችንና ከተለያዩ ድምፃውያን ጋር ደግሞ ወደ ሰባት ገደማ የሚጠጉ የተለያዩ አልበሞችን ለህዝብ አድርሷል። እናም እንግዲህ እኔ ለሰርጓ ተጠራ የተሰኘውን ቆንጆ ሙዚቃ ይዤ ሰዎች ምን ይላሉ ብዬ በመንገድ የማገኛቸውን ሰዎች አዋራለሁኝ። ቆይታዬ ላይ አብራችሁ እንድትሆኑ ጋብዛለሁኝ። ተከተሉኝ። በእናንተ ሀሳብ ሰዎች ምን ይላሉ ስንል እንጠይቃለን። ሰላም፣ እንዴት ነህ? እግዚአብሔር ይመስገን። ምን ማለበል? ባይሩ ይባላል። አብድ ይባላለሁ። ግርማቸው አማኔል ምትኩ እባላለሁ። ወልደ ኢየሱስ እባላለሁ። እሺ ባይሉ፣ የጸጋዬ እሸቱ ሙዚቃ ታውቀዋለህ? ለሰርጓ ተጠራው አውቀዋለሁ። አዎ በደምብ። ለሰርጓ ተጠራው ለሌላ ሲድሯት። አዎ። እሺ እሱ ሙዚቃ ሀሳቡ ምን ይመስላል? ያው የሚወዳትና የሚያፈቅራሽን አገባታለሁ ብሎ ያሰባትን ሴት ምናልባት የታሪኩ አመጣት እሱ ድሃ ስለሆነ ወይ ገንዘብ ስለሌለው ማስተዳደር አይችልም ወይም ደግሞ አይመጥንም ብለው በፈቃደኝነት ላይ የተመሰረተ ሳይሆን በግዳጅ በቤተሰብ የድሮ ጊዜ ወላጅ ልጅ ለልጅ እንደሚባሉ የተዳረበት ምስኪና አፍቃሪ ይመስለኛል። ያው ሀሳቡ ማለቴ ያው በዝግጅቱ እንድትገኝ ምናምን ይመስለኛል። የእሱ ሙዚቃ ሀሳብ ያው ጥላው ስለሄደች ጥላው በሄደችበት ምክንያት የሀዘኑ መግለጫ የገለጸላት ሙዚቃ እሺ ሀሳቡ ያው ለሰርጓ ተጠራ እሱ እየፈለጋት እያለ ወይም እነሱ ሁለቱ እየተፈላለጉ እያለ በቤተሰብ ጫና ሊሆናል ወይም ሌላ ምክንያት ሊሆን ይችላል አሳልፎ ሌላ የሚሰጡበት እና እሱ ለሰርጓ ተጠራ ነው። ከባድ ነው ማለት ህይወትሽ ላይ ሊገጥሙ የማይፈልጉ ነገር ነው። አዎ ያው ማለት ያው ብዙ ሰዎች ገጥሟቸዋል። ያው እኔም የገጠማቸው ሰዎች አውቃለሁ እና በጣም ያሳዝናል። ምን መሰለህ ሀሳቡ የጠራት ፍቅረኛው የነበረች ልጅ ተከለከላሉ ሙዚቃ ሚል ነበረው ጸጋዬ እሸቱ እና ከዛ የተነሳ ነው። ፍቅረኛው የነበረች ልጅ ከመከልከል አልፎ ትዳርበታለች እና ለሰርጓ ሲጠሩኝ ምንም አማራጭ ስለሌለኝ ሰርጓ ላይ ሲዘፈን ሲደለቅ ቆሜ ሸኘዋት ነው የሚለው። አንተ እንዲህ አይነት ነገር በህይወት ገጥሞ ያውቃል? በጭራሽ። ማለት የማውቃቸው ታሪኮች የቺቲንግ ላይፍ የሆኑ ናቸው። ትዳር ይዘው እየኖሩ በሚስቱ እና በራሱ ጓደኛ የክደት የተፈጸመባቸው ሰዎችን ታሪክ አረ አያውቅም እስካሁን ድረስ የለም። እኔ ፈጣሪ ተመሰገነ ይሆን አልገጠመኝ። ለጥቂት በጣም ወዳት የማፈቅራት ልጅ ነበረች። እዚሁ ቴዎድሮስ አደባባይ ነው ተወልጄ ያደግኩት። ሄለን ደረሰ ትባላለች እና በጣም በቃ በሱ ያልሰራሁት ያላየሁት ታሪክ የለም። ከሆነ ሰዓት በኋላ አጋጣሚ አቀጣሪ የሆነ ነገር መጣ፣ ተለያየን። ከዛ እሷም ወደ ዱባይ ሄደች። ውጪ ሄዳ ዱባይ መታ። አሁን ከመጣች ቢያንስ አመት ቢሆናት መጣቸው። በቃ እንግዲህ አደረ ወንድሜ ሰርጌን እንዳትቀር ብላ ጠራች። ለሰርጓ ተገኘው ምን ላድርግ። እኔ ደግሞ የሚገርምሽ ነገር ቀድሚያት እኔ ነኝ ያገባሁት። ይኸውልህ መቤቴ። በታሪክ የምታውቀው ተጫውተኝ ታሪክ ካለ ከዚህ ጋር የተያዘ ማለት አብረን ነበር የተማርን። ትንሽ የኑሮ ደረጃችን የመንግስት ትምህርት ቤት ብንማርም ትንሽ የእሷ ከፍ ይል ነበር እና ኢቨን ሁላ ትምህርት ቤት ውስጥ እሷ አጥፍታ አስተማሪ ሊቀጣት ምናምን ሲል እኔን ምታይም ብዬ ተንበረከኩ ብላት ልጅ ነበረች። አጋጣሚ ያው የኤሌመንተሪ ላይፍ ነው። ዛሬ 13 14 ዓመት አካባቢ ነው። አጋጣሚ እየወደድኳት ነው ማትሪክን አብረን ከተፈተነን በኋላ ነው ለሌላ ሰው የተዳረችው። ግን ብዙ ደጅ ጠንቻ ነው እውነት። እንደውም ክላስ የዛኔ ስልክ ምናምን ስላልነበረ ጣራቸው ላይ ሁላ ድንጋይ እየወረወርኩ ነበር ምጠራት።
ለሌላ ሰው ተዳረች። ጓደኞቹ አይ ሰፈር ልጆች የሚያቁኝ ስለነበሩ እና ጉድን ይበታ ብዬ ይጃል። አረ ከሚገርም ሸል ይዞኝ ሁላ ያገባት ልጅ እዚህ ታፋው ነክሽዋል። እንደ ማየለም ነገር አዎ፣ አንድ ጓደኛዬ ነው ቆይቷል እና እንዳጋጣሚ ኮሌጅ ላይ እየተማረ ነው እና በጣም የሚወዳት በጣም የሚዋደዱ ነበር። የፍቅር ተምሳሌቶች ነበሩ። ባይ ዘ ወይ በጣም ነበር ደስ የሚሉት እና በጣም እንጃ ይከብዳል። መጨረሻው ያው ልጁን ከጥቅም ውጪ ነው የሆነው። ማለት በቃ እሷ ገባች። ያው የተነገረውም እንትኗ ላይ ነው። የሚገርምሽ ነገር በቃ ሴሰርግ ወረቀት ነው የደረሰው እንደዘፈኑ ማለት የምር። እና ሲጠራ ሄደ ወይስ አልሄደም? አልሄድ ነው ተባብረን አልሄድ ነው። በዙሪያዬ ገጥሞኝ አውቃል። በራሴ ግን ገጥሞኝ አውቅም። እንደዚሁ አጋጣሚ በዚህ በተሰራበት ጊዜ ልጅቷን የሰርጋቸው ጊዜ ሙሽራ ተረባርቦ ይዞ ከወንዝ ተሻገረች። ክፍለ ሀገር ላይ ባለው ሁኔታ ለምሳሌ ከሌላ ጎራ ወደዚህኛው በሚመጣበት ሰዓት ወንዝ ዳር ሲደርሱ በሞሰብ ያዛት ሙልሙል ዳቦ እዛ ይቆርሱና ይበላሉ። በዛን አጋጣሚ እነሱ ሙሽሮቹ እንትን ያሉት ያንን እየበሉ እያሉ ያኛው በሚፈልጋ ሰዓት እሷን በምትፈልገው በግድ እንዲሄደች ነው የሚያውቀው። ከዛ እዛ ላይ እንዲያሉ በመሀል በእንትን ብለው በፎርስ ወሰዷት ልጅቷን። እሺ፣ አንተ ብትሆን ምን ታደርግ ነበር? አንተ ላይ አይደርስና ቢገጥም ምን ታደርጋለህ? አረ በጣም ይከብዳል። በእናትሽ አዎ። ስለዚህ በሜሪት ተስማማለህ ማለት ነው? ምንም ማለት አይደለም። ኖርማል ጥሩ ነገር መመኘት ነው ለምትወደው ሰው። ባይ ዘ ዌይ የግዴታ የምታፈቅሪውና የምትወጂውን ሰው አብረሽ መኖር ማለት አይደለም። እሱ ከአንቺ የተሻለ ሰው አግኝቶ ራሱን ላይፉን የሚቀይርለት ሰው አግኝቶ ከሄደ አንቺ ያለሽበት ዝቅተኛ ከሆነ ኢትስ ኦኬ። ምንም ማለት አይደለም። አይ በሰዓቱ ያው መገኛለሁ በክብሩ ስለተጠራው አው ይገኛሉ። ባክሩ ተተጠራም እንጂ ይገኛሉ። ፋሳይ መቻት በቤተሰብ ግቲ ምናምን ቤተሰብ ደስ ይበለ ብላ ብትይ ብጣራኝ አልሄድም። አልሄድም ምን ችግር አለ? ኧረ እኔ አልሄድም። እንዴት አድርጌ አልችልማ። ለሰርጓ ጠርታኛ አለች። ይቅርታ አድርጊልኝና ግን አልሄድም። ከሄድኩኝ ታስቀይማለህ። ከባድ ነገር ስለመገባ ትሄድ። ምን ችግር ነበረው ማለት የምትወደው ነገር ነበረ። ጥሩ ነገር ሲገጥማ ደስ ሊልና ነው የሚገባው። ደስ ይለኛል። በጣም ደስ ብሎኛል በዛ ነገርማ። ግን የሆነ በቃ አለ አይደል ውስጤ ሊረብሽ ይችላል። ፍላጎት የላትም እና ልጠልፋትም አትሞክርም። ሌላ ቦታ ይዛትም ልጠፋት ነው። እሱማ ፍቃደኛ ከሆነች ካልሆነች ግን እንደዚህ ማድረግም አይቻልም ማለት። አዎ ከቤተሰብ ከሆነ እሷ ለመጠለፍ ፍቃደኛ ከሆነች አዎ በደንብ። እኔማ አልፋታም። ይሄን ነው የማደርገው። አልፋታም በምንም ብዬ እሷን ይዣት እሄዳለሁ። የእሷ ፍላጎት ካለ እና የኔ ፍላጎት ካለ ይሄን እኔ ማንም ምንም አቁሙ ደግሞ ይኖረኛል 100%። እሺ ነገር ያው በሷ የተነሳ የጸጋ እሸቱ ሙዚቃ ሆነ አልሽኝም። በጣም ነው የምወደው። ሁሌ የሙዚቃ በሰማው ሰዓት እሷ ነች ትዝ የምትለኝ። ይገርምሽ ነገር ያው ካሳለፍኩት ላይፍ አንጻር ብዙ ጊዜ ግን ይሄ ነገር የሚያጋጥመው ሴቶች ላይ ነው። ለምን ይመስላል? ሴቶች ናቸው ብዙ ጊዜ የሚሄዱት እየወደድኩ ምናምን። ሌላ ሰው የሚያገቡ ሴቶች ናቸው። ለምን ብለህ ታስበው? የተሻለ ነገር ስለምትፈልግ። ለምሳሌ አንቺ ፍቅረኛ ሊኖር ይችላል። በዚህ ከኑሮ አንጻር ቤተሰቦችሽ ደሆነው ተቸግረው ካሳደጉሽ ኖርማሊ አብሮሽ ያለው ሰው ራሱን ችሎ መኖር የማይችል ከሆነ ጠንካራ ሰራተኛ ካልሆነ ሁልጊዜ ተመሳሳይ ላይፍ ከሆነ የሚያሳልፈው አንቺም እንደ ጓደኞችሽ ፒክ መደረግ ሊያምርሽ ይችላል። የተሻለ ኑሮ ያስፈልግሻል። ስለዚህ እኔ በሴቶቹ አልፈርድም ስለ እውነት ለመናገር። ምክንያቱም ወንድ ልጅ ቅድሚያ እንደውም ፍቅረኛ ከመያዙ በፊት ራሱ መቻል አለበት ብዬ ነው የማስበው። ለምን መሰለሽ? ፍቅረኛ ስትይ ብዙ ተያይዞ የሚመጡ ነገሮች አሉ። ለምሳሌ ያቺ ፍቅረኛ በጣም ከወደደች አብራ መኖር ትፈልጋለች። አብራ ለመኖር የግዴታ እኔ እንደውም ከነ ጭራሹ ኪራይ ቤት ውስጥ የሚኖር ሰው ፍቅረኛ ማግባት አይደለም ፍቅረኛ የሚባል ነገር ባያስበው ላይ ልክ ነው። ምክንያቱም የተሻለ ነገር ጊዜው ምክንያቱም የሩጫ ነው። የሰሞኑ ዜና ሰምተሽ ከሆነ 56 ብር የነበረ 72 ብር ዶላር ጨመረ። ስለዚህ የተሻለ ሰው የሚኖር ሰው ይዛ ብትይዝ ምን ችግር አለ? በእናንተ ሀሳብ ሰዎች ምን ይላሉ ስንል እንጠይቃለን። ጸጋዬ፣ አራት ወጥ አልበሞችንና ከተለያዩ ድምፃውያን ጋር ደግሞ ወደ 7 ገደማ የሚጠጉ የተለያዩ አልበሞችን ለህዝብ አድርሷል። ከዛም ደግሞ በ1999 ዓ ም የሰርግ ሙዚቃዎችን የያዘ ስራ አሳትሟል። ከቀድሞ አልበሞቹ መካከል አንዳንድ ሙዚቃዎችን መራርጦ እንደ አዲስ ሊያሳትም ችሏል። የመጀመሪያ አልበሙ የወጣው በ1980 ዓ ም ነው። ከዛም በማስከተል ደግሞ በ1983 በ1987 እና በ1995 ዓ ም አከታትሎ አልበሞቹን አስደምጦናል። በተለይ ከ1999 ወዲህ ግን ፋታ በማይሰጥ
በሰርግ ስራ ተጠምዷል። ከዛም በፊት ግን የሰርግ ስራዎችን ሰራ ነበር። እንግዲህ ተመልካቾቼ ሰዎች ምን ይላሉ ብዬ ቆንጆ ቆይታን በጸጋ ይሸቱ ለሰርጉ አጠራው በሚለው ሙዚቃ አስቃኝቻቸዋለሁ። እናንተም በየቤታችሁ ሆናችሁ አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም እንገናኛለን። እኔ ግን ከወዲሁ አጠናቀቃለሁ። ፕሮግራሙን እየመራው አብሬያቸው የቆየሁት እኔ ማህደር ጌቱ ነኝ። ነገር ግን ብስራት ከዚህ ላይ ይቀጥላል። ሳምንት እንገናኝ። ዘወትር እሁድ በብስራት ከዚህ ላይ ይጠብቁን። ይህ ሰዎች ምን ይላሉ ነው።